የተወደዳችሁ የኢትዮ ሚዲያ ቤተሰቦች የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል አብራችሁን ቆዩ የሀገር መከላከያ ሰራዊት የህወት ዋና ዋና ሹማምንት በተደበቁበት ስፍራ ከበባ መፈጸሙ ተገልጿል ከደቂቃዎች በፊት በወጣ መረጃ ዶክተር ደብረጽዮን ገብረ ሚካኤል ጌታቸው ረዳና ሌሎችም ከፍተኛ የህዋ ሹማምንትና ከመከላከያ ሰራዊት የከዱ የጦር ጄኔራሎች የተደበቁበት ተራራማ ስፍራ በሰራዊቱ በአየር በምድር ድንገተኛ ከበባ እንደተፈ እንደተፈጸመበት ተገልጸዋል እነ ዶክተር ደብረ ጽዮን ከተደበቁበት ዋሻ ወጥተው እጅ እንዲሰጡ ከመከላከያ ሰራዊት የጥቂ ሰዓታት ጊዜ እንደተሰጣቸውና በተሰጣቸው የመጨረሻ እድል የማይጠቀሙ ከሆነ ሙሉ በሙሉ እንደሚደመሰሱ በድምፅ ማጉያ እንደተነገራቸው ተሰምተዋል በአሁኑ ሰዓት ከበባ የተፈጸመበት የህዋት ተፈላጊ ሹማምንት እጅ ከመስጠት ወይንም ከመደምሰስ ውጪ ሌላ ሶ ሶስተኛ ምርጫ እንደሌለውም ተገልጿል መከላከያ ሰራዊት ቀሪ ያልተያዙ ተፈላጊ የህዋ ሹማምንትን የማደን ተግባሩን አጠናክሮ መቀጠሉም ተነግሯል በሌላ መረጃ በሽሽት ላይ የሚገኘው ህወሀት በመከላከያ ሰራዊት ላይ እርምጃ መውሰዱን ገልጸዋል የቡድኑ ቃል አቀባይ ገብረ ገብረ ጻዲቅ በድምፀ ወያኔ በሰጡት ቃለምልልስ ህወሀት ከፌዴራል መንግስት ጋር አሁ ውጊያ ላይ መሆኑን ተናግረዋል በዛሬ ዕለት በደፈጣ ሰራዊቱ ላይ በወሰደው እርምጃ የውጊያ መሳሪያዎችን ከሰራዊቱ መማረኩን የህዋቱ ቃል አቀባይ ተናግረዋል የዓለም የገንዘብ ድርጅት IMF እና የአውሮፓ ህብረት ለኢትዮጵያ የሚያደርጉትን ድጋፍ አቋርጠዋል የሚባለው ሐሰት መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ቃል አቀባዩ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ኢትዮጵያ እስካሁን ይህንኑ የሚገልጽ ይፋዊ ደብዳቤ አልደረሳትም ብለዋልም። እነዚህ ዓለም አቀፍ ተቋማት ለኢትዮጵያ የሚሰጡትን እርዳታ በተመለከተ የጊዜ ማስተካከያ ማድረጋቸውን እንጂ እርዳታ ስለማቆማቸው የገለጹት ነገር እንደሌለ ቃል አቀባዩ ተናግረዋል የጊዜ ማስተካከያ የተደረገበት ምክንያትም በ ትግራይ ክልል የሰብአዊ ድጋፍ እርዳታ ለማድረግ አስቸኳይ ሁኔታዎች እንዲፈጠሩ መጠየቁን ተከትሎ እንደሆነ አብራርተዋል በትግራይ ክልል ሰብአዊ ድጋፍ ማድረግ የሚፈልጉ ዓለም አቀፍ የእርዳታ ተቋማት ድጋፉን ማድረግ እንደሚችሉ የገለጹት አምባሳደር ዲና ሙፍቲ ከዚህ ጋር በተያያዘ ግን በእርዳታ ሰበብ ሉዓላዊነትን ሊያስደፍሩ የሚችሉ አላስፈላጊ ጫናዎችን ኢትዮጵያ እንደማትቀበል ገልጸል ተጽፈዋል ኢትዮጵያ ሀገራትና ዓለም አቀፍ ተቋማት በእርዳታ ሰበብ በሚያደርጉት ጫና ሉዓላዊነቷን አታስደፍርም ሲሉም ገልጸዋል የአማራ ብሔራዊ ንቅናቄ አብን የኢትዮጵያ ምርጫ ቦርድ በኦሮሚያ ብልጽግና ፓርቲ አመራሮች ላይ እርምጃ እንዲወስድ ጠይቀዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በሰልፉ ላይ በተላለፈው መልእክት ላይ እርማት አለመስጠታቸው አሳዝኖኛል ብለዋል በመግለጫውም አብን በሰልፉ ላይ የጥላቻና የጥቃት ጥሬዎችን ሲመሩ የነበሩት የመንግስትና የብልጽግና ፓርቲ አመራሮች ናቸው ሲል ከሰዋል የአማራ ብሔራዊ ንቅናቄ አብን የኢትዮጵያ ምርጫ ቦርድ በሰልፉ ላይ አደገኛ ንግግር አስተላልፈዋል ባላቸው የኦሮሚያ ብልጽግና ፓርቲ አባላት ላይ የእርማት እርምጃ እንዲወስድ ባወጣው መግለጫ አስታውቋል አብን መግለጫ ያወጣው በትላንትና ሁለት በኦሮሚያ ክልል ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍ በተካሄዱ ሰልፎች ላይ አብንን የሚያወግዙ መፈክሮች መስተጋባታቸውን ተከትሎ ነው ተብለዋል በኦሮሚያ ክልል ሰበታ ከተማ በተካሄደው ሰልፍ ላይ የኦሮሚያ ብልጽግና ፓርቲ አባል የሆኑት የሰበታ ከተማ ከንቲባ ኦነግሽኔ አብን ባልደራስና ህውሃት መወገዝ አለባቸው ሲሉ መልእክት ማስተላለፋቸውን ኦቢኤን ዘግበዋል አብን በሰልፉ ላይ የጥላቻና የጥቃት ጥሬዎችን ሲመሩ የነበሩት በስምና በኃላፊነት የሚታወቁ የመንግስትና የብልጽግና ፓርቲ አመራሮች ናቸው ሲል ክስ አቅርበዋል አብን የኦሮሚያ ብልጽግና ፓርቲ አባላት ድርጅታችንን በዘርፍጅት ወንጀል ላይ በስፋት ከተሰማሩ ሽብርተኛ የኦሮሞ ድርጅቶች ጋር በማመሳሰል ለጥፋት የሚጋልጥ ንግግር አድርገዋል ሲል መግለጫ አውጥተዋል መግለጫው አብን በምርጫ ቦርድ የተመዘገበ ህጋዊ ፓርቲ ሆኖ ሳለ አመራሮቹ አብንን በሐሰት የሚወነጅልና የሚያወግዝ አደገኛ መልእክት ማስተላለፋቸውን አመልክተዋል አብን በመግለጫው ምርጫ ቦርድ በአመራሮቹ ላይ እርምጃ እንዲወስድ እንዲሁም ለፈጸሙት አስነዋሪ ፍረጃ ይቅርታ እንዲጠይቁ እንዲያደርግ ጠይቀዋል ምርጫ እየቀረበ ባለበት ሰዓት ሆን ተብሎ የተደረገ ንግግር ነው ያለው አብን ሰልፉን ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ በሰልፉ ላይ ባስተላለፉት መልእክታቸው ላይ እርማት አለመስጠታቸውም እንዳሳዘነው ገልጸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ለተደረገው ሰልፍ ምስጋና አቅርበዋል የመንግስት ልዩ ተልኮ ህዝብን ማገልገል ብቻ ነው በየደረጃው ያለን የህዝብ አገልጋዮች ከእንደዚህ አይነት ድጋፍ የምንማረውና መገንዘብ ያለብን ኃላፊነታችንን በአግባቡ እንድንወጣ የህዝብ ጥሪና አደራ እንዳለብን ሊሆን ይገባል ዛሬ ለታየውና ለነበረው ሰፊ ንቅናቄ መላው የኦሮሚያ ክልል ነዋሪን ከልብ እናመሰግናለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክታቸው አብን ያቀረበውን ክስ በሚመለከት የኦሮሚያ ብልጽግና ኃላፊዎቹን አስተያየት ለማግኘት ያደረገው ሙከራ እንዳልተሳካም ቢቢሲ ዘግበዋል ግንቦት 28 ይካሄዳል ለተባለው ስድስተኛው ዙር ጠቅላላ ምርጫ የሚወዳደሩ ፓርቲዎቹን መልእክት ብሔራዊ ምርጫ ቦርድ በዛሬ ሁለት ይፋ አድርገዋል ግንቦት 28 ይካሄዳል ተብሎ ቀን ለወጣለት ስድስተኛው ዙር ጠቅላላ ምርጫ የሚወዳደሩ ፓርቲዎችን መልእክት ብሔራዊ ምርጫ ቦርድ በትናንትና ሁለት ይፋ አድርገዋለም ሩሲያ ሰራሹ ስፑትኒክ ክትባት 92 ፐርሰንት ፈዋሽነቱ ተረጋግጠዋል ተብለዋል ስፑትኒክ ክትባት ጤንነትን የማይጎዳና ለተዋሲው አስተማማኝ መከላከልን የሚሰጥ እንደሆነ ተረጋግጠዋል ይህ ክትባት ከሌሎች ክትባቶች በተለየ ቀደም ብሎ በሩሲያ መሰጠት መጀመሩን ተከትሎ በቂ ጥናትና ምርምር ሳይደረግበት ነው ለህዝብ የታደለው በሚል ጭቅጭቅ አስነስቶ እንደነበረ ይታወሳል ብዙ የምዕራብ ሀገራትም ለሩሲያ ሰራሹ ክትባት እውቅና ነፍገውት ቆይተዋል አሁን ግን ሳይንቲስቶቹ አስተማማኝነቱን አረጋግጠናል ብለዋል ይህን ተከትሎም ሩሲያ ሰራሹ ስፑትኒክ ክትባት በዓለም እውቅና የተሰጣቸው አራት ክትባቶችን ተከትሎ አምስተኛ ሆኖ ተመዝግበዋል አራቱ ዋንኛዎቹ የኮቪድ ክትባቶች ፋይዘር ኦክስፎርድና አስትራ ዜኒካ ሞደርንና ጃንሰን ናቸው ተብሏል አሁን ስፑትኒክ ይህንን ተርታ ተቀላቅለዋለም ስፑትኒክ ክትባት የሚሰራበት መንገድ ልክ እንደ በታላቋ ብሪታንያ ውስጥ እንደተመረተው ኦክስፎርድ አስትራ ዜኒካ በቤልጅየም እንደተሰራው ጃንሰን ነው ተብለዋለም ስፑትኒክ ክትባት ጤንነትን የማይጎዳና ለተዋሲው አስተማማኝ መከላከልን የሚሰጥ እንደሆነ ተረጋግጠዋለም የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ